በኦሮሚያ ክልል ቦረና ዞን በመትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በመሬ ፋንታ ራሳቸው ሞፈር እየጎተቱ ሲያርሱ መታየታቸው አነጋጋሪ ሆኗል። ጉዳዩን ወደ እናንተ እናደርሳለን። በአማራ ክልል ሰሜን ሸዋ ዞን የፍራታና ግደም ወረዳ በሚገኙ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆኑ ግለሰቦች ህይወት ማለፍ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት አስታውቀዋል። ውድ የተከበራችሁና የተወደዳችሁ የሁላ አዲስ ሚዲያ የዩቲዩብ ቻናል ተከታታይ ቤተሰቦቻችን በቅድሚያ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እያልን ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ሰላምታዳምጡን እናመሰግናለን። ቀዳሚ ወዳደረግነው መረጃ እናመራለን። በኦሮሚያ ክልል ቦረና ዞን በመትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በመሬ ፋንታ ራሳቸው ሞፈር እየጎተቱ ሲያርሱ መታየታቸው አነጋጋሪ ሆኗል። በኦሮሚያ ቦረና ዞን የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብራኑ አማረ ምንም እንኳን ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች ራሳቸውን እንደ በሬ ጠምደው ሞፈር እየጎተቱ እያረሱ መሆኑን ለቢቢሲ አረጋግጠዋል። ከሰሞኑ ይህንኑ የሚያሳይ አንድ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት መጋራቱን ተከትሎ ጉዳዩ አነጋጋሪ ሆኖ ሰንብቷል። እነዚህ ተንቀሳቃሽ ምስሎችና ፎቶግራፎች በስልካቸው ካሜራ ያስቀሩት በአካባቢው ባለ ትምህርት ቤት መምህር የሆኑት አቶ ዱቡ ቡራ ናቸው። ለቢቢሲ የተጋራው ይህ ተንቀሳቃሽ ምስል ሰዎች በቡድን ሆነው በሬን ተክተው ሞፈር እየጎተቱ ሲያርሱ ያሳያል ብለዋል። መምህር ዱቡ ቡራ ምስሎችን ያስቀሩበት አጋጣሚ ሲያስታውሱም ወደ ትምህርት ቤት እየሄዱ ሳለ ከዚህ ቀደም አይተው የማያውቁት ክስተት እንዳጋጠማቸው እያስረዳሉ። ከዚህ ቀደም አይቼ የማላውቀው ነገር ስለሆነም በቪዲዮ ቀረስኩና ወጣሁት። ለምን እንደዚህ እንደሚያርሱ ጠየቋቸው። እንደሚታወቀው በሬዎች የሉንም፣ ጊዜው የእርሻ ስለሆነ ደግሞ ማረስ አለብን አሉኝ በማለት ይናገራሉ። በተልተሌ ወረዳ ቢሊ ዳንዲ ቀበሌ በዚህ መልኩ እያረሱ ከሚገኙት መካከል አንዱ የሆነው ወጣት ቱራ ቦባ ናቸው። ቱራ በድርቁ ምክንያት ከብቶቻቸው ስላለቁብን ከብቶችን ተክተን ለማረስ እየሞከረ ነው ሲል ያስረዳል። ይህን ምስል ከቀረጹ አንድ ሳምንት እንደሆናቸው የሚናገሩት መምህሩ ደግሞ በቅርቡ ዝናብ መጣል መጀመሩን ተከትሎ አርሶ አደር በሚበዛበት አካባቢ የእርሻ ስራ መጀመሩን ይናገራሉ። በድርቁ ምክንያት ከብቱን እየሸጠ አለ፣ ከብቶች የሞቱበትም አለ። በዚህ መንገድ በሬን ተክቶ ከማረስ ውጪ ሌላ አማራጭ የላቸውም የሚሉት መምህሩ የተደራጁ ወጣቶች በሬ ለሌላቸው አርሶ አደሮች በክፍያ በሬን ተክተው በጉልበት እያረሱ እንደሆነም ይናገራሉ። የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብራኑ አማረ በቅርቡ ዝናብ መጣል መጀመሩን ተከትሎ የእርሻ ስራ መጀመር ያለበት ነው ይላሉም። በአካባቢው በሬ የሌላቸው ሰዎች በሬ ካላቸው ሰዎች ተውሰው እያረሱ እንደሆነም የግብርና ቢሮ ኃላፊው ተናግረዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግደም ወረዳ በሚገኙ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆኑ ግለሰቦች ህይወት ማለፉ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጸዋል። በየአካባቢዎቹ ለደረሰው ግድያ፣ ንብረት መውደምና መፈናቀል የኤፍራታና ግደም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ሲያደርጉ የጅሌ ጥሙጋ ወረዳ የኮሚኒኬሽን ኃላፊ በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በኤፍራታና ግደም ወረዳ ዞንባ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሽ ላይ በተከሰተው ግጭት 9 ሰዎች መገደላቸው፣ 8 ሰዎች መቁሰላቸውንና 125 ሰዎች መኖሪያ ቤት መቃጠላቸውን የወረዳው አስተዳዳሪ አቶ ችሮታው ባሳዝን ገልጸዋል። አቶ ችሮታው የሸኔ ታጣቂ ኃይል እሁድ አመሻሹን መጥቶ በአንድ አርሶ አደር ላይ ጥቃት እንደሰነዘረና በነጋታው ሰኞም ቀጥሎ በተደራጀና በከባድ መሳሪያ በታገዘ መልኩ በአካባቢው አርሶ አደርና ሚሊሻ ላይ ጉዳት ማድረሱንና በርካታ ሰዎች መፈናቀላቸውን ተናግረዋል። የጅሌ ጥሙጋ ወረዳ ኮሚኒኬሽን ኃላፊ አቶ ኡመር አልዮ በበኩላቸው ግጭቱ እንዴት እንደተጀመረ ሲያስረዱም የአማራ ፋኖ የተባሉ ታጣቂዎች ከአርሶ አደሮች ጋር በመሆን ኤፍራታ ግደም ወረዳ
በሞላሌ ቀበሌ በኩል ወደዚህ በመሻገር ከብት የሚያግዱ ልጆች ላይ ተኩስ ከፈቱባቸው ይላሉ። በተኩሱ ወቅት አንድ ልጅ የቆሰለ መሆኑን የሚናገሩት አቶ ኡመር ታጣቂዎችም ከብቶችን ዘርፈው ሄደዋል ሲሉ ያስረዳሉ። ከዚህ በፊት ነገሶ ወንዝ በሚባለው ላይ ከብቶቻቸው ውሃ እያጠጡ በነበሩ ታዳጊዎች ላይና በአካባቢው በነበሩ አርሶ አደሮች ላይ ማስፈራራትና ጥቃት እየተፈጸመ ነበር ይላሉ። አቶ ችሮታ በበኩላቸው በጅሌ ጥሙጋ ላይ ፋኖ ጥቃት እያደረሰው በሚል ሀሳብ ላይ የማይስማሙ ሲሆን በአካባቢው ፋኖ አይንቀሳቀስም ብለዋል። እሳቸው እንደሚሉት በአካባቢው ጥቃት ሲፈጸም አርሶ አደር ሚሊሻዎች ለመከላከል እንደገቡና ግጭቱም ተጠናክሮ እንደቀጠለም ተናግረዋል። ራሳቸውን ለመከላከል በአካባቢው ያሉ የመንግስት የጸጥታ አካላት ሚሊሻዎቻችንና ነዋሪዎች ናቸው እንጂ የተደራጀ ቡድን ወይም የፋኖ ኃይል ከኛ በኩል የገባበትና ረብሻ ያነሳበት ጉዳይ የለም የሚሉት አቶ ችሮታው በዚህ በኩል ያለውን ኃይል ሽፋን ለመስጠት ሙከራ ነው በማለት ክሱ ውሃ እንደማይቋጥር ያስረዳሉ። አቶ ኡመር እንደሚሉት ከሆነ ግጭቱ ሙጤ ፍጫ፣ ጥቁሬ ወዳውና ወሰን ኩርኩር ቀበሌዎች ውስጥ በጥቂቱ ወደ 3000 የሚሆኑ ሰዎች መፈናቀላቸውን፣ ቢያንስ 10 ሰዎች መገደላቸው እንዲሁም ከ40 በላይ ደግሞ መቁሰላቸውን እያስረዳሉ። ጅሌ ጥሙጋ በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን ውስጥ የምትገኝ ወረዳ ናት። በጅሌ ጥሙጋ አዋሳኝ አካባቢዎች በተለያየ ጊዜ ግጭት የሚከሰት ሲሆን ይህ ግጭት የዚህ አካል መስሏቸው ሁኔታውን ለማረጋጋት ወደ አካባቢው እንዳመሩ የሚናገሩት አቶ ችሮታው የታጠቀና የተደራጀ ኃይል በስፍራው ነበር ብለዋል። በአካባቢው የሸኔ እንቅስቃሴ ከፍተኛ ነበር የሚሉት አስተዳዳሪው የብሔር ግጭት ለማስመሰልና ወደ ማህበረሰቡን ከፍ እንዲል እንቅስቃሴ እየተካሄደ ነው ይላሉ። በአካባቢው በተነሳው ጥቃት 3 የአማራ ልዩ ኃይል አባላት መገደላቸው የተነገረ ሲሆን በዚህ ግጭት ልዩ አባላት ተሳታፊ ነበር ወይ በሚል ቢቢሲ ለአቶ ችሮታው ያቀረበላቸው ጥያቄ ሲሆን እሳቸውን በምላሹ አካባቢውን ለማረጋጋት ሲገቡ እየተገደሉ አሉ ብለዋል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁን እናመሰግናለን።